السلام عليكم ورحمة الله وبركاته ود يا قناة البيت سبوق عندي تناشولي زاري عندي صبرن سلطة سكاكن عندي سو نجاي أنا بروحني زوكونا عندي سو قاعد أجي ترى راس راس توك نعم ودي ذكر براش شو هي مفتاح كي يجيب قناة كتار هاي وش ما لش ما شو لي محمد مين كنجاح ميديا زاري عندي مفتاح جرا لما جاكر متوان جرا لما جاكر ما نقول خير وبيني በዚህ ቻሌንጅ ላይ ወይንም በዚህ ውድድር ላይ ደግሞ ያው ላይ ተሳትፋለሁ ጀሚላ ማለት ጀሚላ ተሳትፋለች ኢንሻአላህ እንግዲህ ጀሚላ እያያችሁ ነው እንግዲህ ኦዲየንሶች ፍረዱኝ እሱ ሚስት አለኝ ብሎ ከባለቤቱ ጋር እና ዶ አድርጉልኝ ቶሎ እናገባትላል ለማንኛውም ውድ ተከታታዮቻችን በዚህ አጋጣሚ ባቡል ኸይረን መርዳት የምትፈልጉ በአጭር የጽሁፍ መስመር ወይም በኤስኤምኤስ ማለት ነው 7335 ላይ ለአንድ ብር ኤ ብለው ለአምስት ብር ደግሞ ቢ ለአስር ብር ሲ እንደዚሁም ለሀያ ብር ዲ ለሀምሳ ብር ኢና ለመቶ ብር ኤፍ እያደረጋቸው በኤስኤምኤስም መርዳት አልፋቤት ለጠቅማችሁ ከኤስኬኤፍ ብቻ እና ሁላችሁም እንደዚህ ያደረጋችሁ ደግሞ ወጣቻችን እንደዛ ልማት ወዳለው እስኪ ወደ ቪዲዮ ከመግባታችሁ በፊት ምትለው ነገር ካለ በቃ ቪዲዮ ላይክ አድርጉት ላይክ